አንዳንድ ጊዜ ቤተሰብ አለያየን፣ ቤተሰብ ጣልቃ ገቡ፣ ቤተሰብ እንደዚህ ሆነ፣ እንዲሁም ደግሞ እኛ የፈለግነውን ስናመጣ ቤተሰብ አይቀበረንም። 20 ዓመት 30 ዓመት ከዛ በላይ መሆኗችሁ አንዳንድ ቤተሰብ ግራ ያጋባኛል። እኔ በጣም ነው የሚያሳዝነው እውነት። በእርግጥ አንዳንድ ጊዜ ሴትም ልጅ ሆነች ወንድ ልጅ አሜሪካ ሀገር ከገቡ በኋላ እግዚአብሔርን ተመልሰው መጥተው ኢትዮጵያ ያለችውን ፍቅረኛ አታገባምም ወይም አያገባም። ይሄ የታወቀ ነው። እንኳን አሜሪካ አረብ ሀገርም ማለት ነው። ግን እኔ ምንም አልገረመኝም። አንዳንድ ጊዜ ከማየውም ከምሰማውም ብዙ የምጠብቃቸው የማልጠብቃቸው ሰዎች ስለተለያዩ ምንም አልገረመኝም በመለያየታቸው። እነ ናቲ ማለት ነው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ እውነት ለመናገር በጣም አንገቴን አሞኛል። ብርድ መቶኝ ነው መሰል። እንደዚህ ነው ቁጭ ካልኩኝ እንደዚህ ማውራት አለብኝ፣ ከቆምኩ ደግሞ ቀጥ ብዬ መቆም አለብኝ እንጂ ቁጭ ብዬ ለማውራት ብዙም አልተመቸኝም። ለዛም ነው ብርድና ሙቀት ተጋጭቶብኝ ነው መሰል አንገቴን በጣም አሞኛል። እግዚአብሔርን ከባድ ነው እና ዛሬ ላወራ የመጣሁት ከርሴ እንደምትመለከቱት ናቲ ታውቁታላችሁ ሁላችንም። እሱ ከሚስቱ ጋር ከፍቅረኛው ጋር ተለያይቷል እና ተለያየው ምናምን ብሎ ነው እንግዲህ የመጣው ማለት ነው። ምንድን ነው እውነት ለመናገር ታውቁታላችሁ፣ ናቲ በጣም ቀልዶች ያበዛል፣ ኮሜዲ ነው። ፍቅረኛውም አስተዋውቆን ነበረ ከእሷ ጋር አሜሪካ ስትሄድ ያላቸውን እንዴት እንደተዋወቁ ያለውን ነገር ምናምን እና የሆነ ሰው ዩቲዩብ ላይ ሲያመጣ የሆነ ቪዲዮ የሆነ ሰው በቃ ቪዲዮ ይልክ ከመጣ ታያላችሁ አይደለ? እናንተ የምታዩ ሰው ደግሞ ኮሜንት ትሰጣላችሁ፣ ሀሳብ ትሰጣላችሁ ማለት ነው እንጂ በመለያየታቸው ደስ ብሎኝ አይደለም። በጣም ነው ያዘንኩት፣ ግን ብዙም አልገረመኝም። በጣም የገረመኝን የራሴን ሀሳብ የራሴን ኮሜንት ባወራ ችግር አለው ብዬ አላስብም። አንዳንድ ጊዜ ፍቅር እኔ አሁን ላይ በጣም ተዋደው ተፋቅረው ብዙ ደረጃ የደረሱ እንዲሁም ደግሞ አሁን ላይ እያየኋቸው ያሉ ፍቅረኛሞች በተለይ ሚዲያ ላይ ማለት ነው ያልጠበቅናቸው ሰዎች ድንገት ሲለያዩ ምናምን እያየን ነው እና እንደውም አንዳንድ ኮሜንት ያለው በቃ እናንተን አይተን እንድናገባ ስንል እናንተ ደግሞ ስትለያ ምንም አይገርመኝም እኔ በተለይ ምክንያቱም በጣም ብዙ ተዋደው ተፋቅረው ጋብቻ ስንጠብቅ የተለያዩ ብዙ ሰዎች ስላሉ ከዛ አንጻር ማለት ነው። እና ግን ከባድ ነው ጋይስ፣ እንኳን ለነሱ ለእኔም ከብዶኛል። እና ግን ብዙ ምን አለ መሰራችሁ፣ በተለይ አሜሪካ ሀገር ሄደው ሴትም ሆነች ወንድ አሜሪካ ከሄዱ እግዚአብሔርን ይለያያሉ። ይሄ የታወቀ ነው። ለምን ብዙ ጊዜ ወንዶቹ በጣም ብዙ ወንዶች አሉ አሜሪካ መሄድ የማይፈልጉ፣ ካናዳ መሄድ የማይፈልጉ፣ ዩሮፕ መሄድ የማይፈልጉ፣ የትኛውም ሀገር መሄድ የማይፈልጉ ብዙ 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 ወንዶች አሉ፣ የአበሻ ወንዶች ማለት ነው። እና ከዛ አንዱ ይመስለኛል እሷ አሜሪካ ከሄደች በኋላ በፊት የቤተሰብ ጣልቃ ገብነት ነበረ። ከዛ በኋላ እና የቤተሰብ ጣልቃ ገብነት እውነት ለመናገር በጣም ለተዋደደ ለተፋቀረ ሰው ቤተሰብ በቃ ምክንያታችሁን በቃ አሁን የእኔ ቤተሰቦች ካልፈለጉ እኔን የማሳመን ያለብኝ የወንዱ ከሆነ ወንዱ ነው። ግን በዚህ ዘመን እንኳን ከተማ ላይ ተወግዶ ያደጉ የከተማ ልጆች ይቅርና ገጠር እንኳን በመነጋገር የሚያምኑ እሺ፣ ልጅ አንቺ ከወደድሽው ልጅ አንተ ከወደድካት ነው የሚባለው። እና አሁን ላይ ከተማ ላይ እንደዚህ አለ ብዬ አላስብም። እና ይሄ ለእኔ ተርካሻ ምክንያት ነው። ምክንያቱም አንድ ሴት ልጅ ቀድማ አሜሪካ ከሄደች ይሄ የታወቀ ነው። በተለይ ብዙ ሴቶች ደግሞ አሜሪካ መሄድ ይወዳሉ ይፈልጋሉ። ይሄ የታወቀ ነው እና በዛ አንጻር ይመስለኛል እና አንዳንድ ጊዜ ሚዲያ ላይ ባይመጡ ባይ ነኝ። በተለይ ባልና ሚስት ፍቅረኛሞች ምናምን አፍረው እስከ ጥግ በጣም ዩቲዩብ ላይ በጣም ብዙ እግዚአብሔርን በጣም ብዙ የማያቸው የምከታተላቸው የማውቃቸው
ብዙ ትዳራቸው ፍቅራቸው እንትን ብሏል። ለምን በተለይ ሚዲያ የሰው አይን መጥፎ ነው። እውነት ልታይ ልታይ መጨረሻው ድብቅ ነው ይባላል እና ፍቅረኛችሁን ሚስቶቻችሁን ደበቅ ዩቲዩብ ላይ አለማንጣት። ለምን የዩቲዩብ አይን በጣም ከባድ ነው፣ በጣም ማለት ነው። እና ጋይስ እውነት ግን እኔ አልጠበኩኝም፣ በነ ናቲ መለያየት አልጠበኩ። ናቲ የፍቅር ህይወቱ አይደለም የአስተዳደጉ ቤተሰቦቹ የመጣበት ያለፈበት በጣም በችግር ነው ያደገው፣ በጣም ብዙ። ግን አሁን የት እንዳለ እዩት። አሁን አለው ተርሻረ ኑሮ ነው የሚኖረው። ነገር ግን ደግሞ አንዳንድ ጊዜ በአንዱ ብዙ ነገር ሁናችሁ መከራ ስቃይ በርታችሁ ተቋቁማችሁ ከዛ ደግሞ የኔ ብላችሁ የሆነ ሰው አምታችሁ እነዛ ሰዎች ድንገት ሸርተት ሲሉ ይከብዳል። እና እኔ ሚስቱ አሜሪካ ሄዳ እንደማትመለስ እኔ ከመጀመሪያው ገምቻለሁ። እውነት ማርያምን ነው የምላቸው። በቃ ብዙ ሰው እንደውም ኮሜንት ላይ እሱ አሜሪካ ከገባች ተመልሳ እንደማትመጣ ማለት ገምቼ ነበር። ምክንያቱም አንድ ሴት ልጅ ለዛውም ከፍቅረኛ ጋር ተለያይታ አሜሪካ ከሄደች አትመጣም፣ ለትምህርት ለዛውም ለትምህርት ማለት ነው። ምክንያቱም ብዙ 5 ዓመት 6 ዓመት 7 ዓመት ጠብቀውም የተገናኙ አሉ። በዛው ልክ ደግሞ ይሄን ያህል መስዋዕት ከፍለው በፍቅር ለዛውም ደግሞ በቤተሰብ ጣልቃ ገብነት ሊለያዩ አይችሉም። ማንም ሰው ወንዱም ሴቷም የእውነት የሚዋደዱ የሚፋቀሩ ከሆነ እግዚአብሔርን ማንም አያለያያቸውም። ግን እግዚአብሔር ካልፈቀደው ደግሞ በሆነ ምክንያት በቤተሰብ ሊሆን ይችላል፣ በመራቅ ሊሆን ይችላል፣ በተለያየ ምክንያቶች ይለያያሉ። በዚህ አጋጣሚ በጣም ብዙ ለህይወታቸው መስዋዕት የሚከፍሉ እሱ ኢትዮጵያ እሷ ስደት በቃ ተሳስበው የሚኖሩ ሰዎች አሉ እና እነዛን ሰዎች አይቼ እነሱን ደግሞ እሷ አሜሪካ ስራ ሄደች ቤተሰቦቿ ስራ የማይፈልጉ የእሷ ቤተሰቦች እንደዚህ በፍጹም ይሄ የማይታመን ነገር ነው፣ የማይታመን